በስምአብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን የተከበራችሁና የተወደዳችሁ የእግዚአብሔር ቤተሰቦች የእናታችን የመቤታችን የቅድስተ ቅዱሳን የንጽተንጽን የድንግል ማርያም የአስራትና የቃልኪዳን ልጆች ሁላችሁም በእግዚአብሔር ፍጹም ሰላም እንደምሰነበታችሁ በቸርነቱና በምረቱ ከማንኛውም ክፉ ነገር ሁሉ የጠበቀን ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን እሺ ውድ ምመናን ዛሬም እንደተለመደው የስነ ምግባር ትምህርታችን እንቀጥላለን ባለፈው ጊዜ የተማርነው ትዳርን ማክበር የሚል ነበረ እንግዲህ አንድ በጎልማሳነት እድሜ ያለ ሰው ለትዳር ይበቃል ከዚያ ደግሞ ለትዳሩ ክብር የሚሰጥ መሆን እንዳለበት እሱነን በመጠኑ አይተናል ዛሬ ደግሞ ችግረኞችን መርዳት በሁለተኛ ነጥብ የምናየው ችግረኞችን መርዳት የሚለው ነው እንግዲህ ችግረኛን መርዳት አስፈላጊ ነው በዚህ ሁኔታ በመጠኑ እናያለን ማለት ነው በሶስተኛው ዓለም ተብሎ በሚጠራው አፍሪካ በተለይ በእኛ በኢትዮጵያ ካለነው ከኛ የባሰ የችግርን አስከፊነት የበለጠ የሚረዳ ያለ አይመስለንም ይህ ሀሳብ በጭሩ ስናስቀምጠው ሁላችንም ችግረኞች ነን የሚል ሀሳብ ይሰጠናል አፍሪካ በአብዛኛው ብዙ የተለያዩ ችግሮች ቀውሶች ያለባት ሀገር ነች በተለይ በኛ በኢትዮጵያ ደግሞ የምናውቀው ነው ሁሉም ሰው ችግረኛ ነው ሆኖም ግን አንዱ እውጣታችን ከሌላ እውጣታችን እንደሚበላለት ሁሉ የአንዳችን ኑሮ ከሌላችን በሀብትም በመጠንም የተለያየ ነው ሁሉም ሰው ችግር ቢኖርበትም እጣት ከጣት እንደሚበልጥ የአንዱ ሰው ችግር ከሌላው ችግር የበለጠ እንደሆነ የሚታወቅ ነው በእያንዳንዱ ቤት በእያንዳንዱ ቤት የኑሮ ሁኔታ ጠለቅ ብለን ስናየው የተዘበራረቀ ቅጥ የሌለው ውጥንቅጥ የሆነ ነው ለምሳሌ የሚበላው የሚጠጣው በበቂ ሁኔታ ያለበት ቤት አለ ልዩ ለአንድ ጊዜ እንኳን ቁራሽ መጉረስ ያቃተው ደግሞ አለ ከብዛቱ የተነሳ ለምሳሌ ልብሱ ጫማው ከብዛቱ የተነሳ የሚጥልም አለ እና ሌላው ደግሞ የሚለብሰው አቶ የሚቸገር የሚጫማ አቶ እግሩ የሚሄድ ብዙ ግለሰቦች አሉ ይሄም ነገር ነው እና ስለዚህ የተለያየ ነገር ነው ያለው ማለት ነው ለመሰረታዊ ፍጆታም አንዳንዶች የተለያዩ ጌጣጌጦች አልባሳቶች ቁሳቁሶች ያላቸው ቤት ነው በተለይ ከቅርብ ጊዜ ወዲህ በጥድፈት ወደላይ ላይ እየወጣ እየናረ ያለው የኑረ ውድነት በሰዎችና በሰዎች መካከል ያለውን የህይወት መስመር ያለውን ህይወት ኑሮ ልዩነቱን በጣም አስፍቶታል አንዱ ያለቅጥ ተንደላቆ የሚኖርበት ሁኔታ አለ አንዱ ደግሞ በአስከፊ ሁኔታ ተቸግሮ የሚኖርበት ሁኔታ ነው ያለው ድህነቱና ሀብቱ ልዩነት አለ በጣም ሀብታም የሆነው በጣም ሀብታም ሆኗል ድሃ የሆነው ደግሞ በጣም የድሃ ድሃ ሆኗል ልዩነቱ ሰፍቷል እና መፍትሄው ግን አንድ ብቻ ነው ያም ወደ እግዚአብሔር መጸለይ ወደ እግዚአብሔር መለመን ነው በዚህ ትምህርታችን እንግዲህ አላማ ያደረግነው የኑሮ ውድነትን ሳይሆን የኑሮ ውድነትን በመዘርዘር ሳይሆን ሌላ ነው አላማችን ይልቁንም ችግር በዙሪያችን ካለ ዘንዳ ሁላችንም መረባረብ መረባረብና መፍትሄ ማምጣት እንዳለብን ለመግለጽ ነው ችግር መኖሩ ይታወቃል ነገር ግን ሁሉም በየአቅሙ በየደረጃው አንዱ ለአንዱ በመርዳት አንዱ አንዱን በመደገፍ እንዴት መረዳዳት እንዳለብን ይህንን ለማየት ነው ችግሩ ሁላችንም በተለይ በአዋቂነት በጎልማሳነት ያለን ዜጎችን ያለን ሰዎችን የሚመለከት ነገር ነው ይህ ማለት የእኛ ቤተሰብ ጠግቦ ሲያድር ጎረቤታችን መራቡ የእኛ ቤተሰብ አቅም በፈቀደ መጠን የሚለብሰው የሚጫማው የሚማርበት አጠቃላይ የሚያስፈልገው ነገር ሲመቻችለት ሌላ ወገናችን ግን ይህን እድል ሳያገኝ ሲቀር ከዚህ በከፋ መልኩ ደግሞ የእኛ ልጆች የእኛ ቤተሰቦች የእኛ ዘመዶች በወላጅ በመጉዚት ተንደላቀው ሲያድጉ ሌሎች ወላጅ አልባ የሆነው ደግሞ የሚንከባከባቸው በማጣት የጎዳና ተዳዳሪ ሆነው ስር ላይ አስፋልት ላይ እያደሩ እና ውስብስብ ችግር ገጥሟቸው ለውስብስብ ችግር ተጋላጭ ሆነው ማየት በውነት በጣም ልብን የሚሰብር የሚያሳዝን ሁኔታ ነው በዙሪያችን በአካባቢያችን ያሉ አረጋውያን አቅመ ደካሞች አባቶች እናቶች ለሀገር ውለታ የዋሉ ለሀገር ሲሰሩ የደከሙ ያረጁ ቤተሰብ በማጣት ትናንት እንደ ብርቅ ይታዩ ይፈሩ ይከበሩ በነበሩበት አለም ዛሬ እንደ ሸክም ሲታዩ ህሊናን ይቆጠቁጣል እነዚህ ሰዎች ለሀገር ባለ ሁለታዎች ናቸው አባቶች እናቶች ባለ ባለጸጋዎች አገራችን በዚህ ደረጃ ዛሬ ያለው ትውልድ እንዲረከብ የሀገር ባለቤት የርስት ባለቤት እንዲሆን ያደረጉ እነዚህ ሰዎች ናቸው ስለዚህ በየአካባቢ የምንገኝ በጎልማሳነት እድሜ የሚሆን በወጣትነት እድሜ ያለ ማንኛውም ሰው በመመካከር እና የችግሩን አሳሳቢነት በመመልከት ከላይ የለዘርዘር ችግሮች መፍትሄ ማፈላለግ ያስፈልጋል መጠጊያ የሌላቸውን በየቤታችን ተከፋፍለን በመያዝ የሚበላ የሚጠጣም በጋራ በማዘጋጀት ህፃናቱ ትምህርት እንዲያገኙ አረጋውያኑ እንዲጦሩ አካል ጉዳተኞች ደግሞ እንዲደገፉ ለማድረግ ሁሉም መረባረብ አለበት ይህንን ማድረግ በእውነት ትልቅ መልካም ነገር ነው አንድ ሰው ከሥነ ምግባራት ውስጥ ከመልካም ስነ ውስጥ አንዱ ችግረኞች መርዳት ነው እኔ በህይወት ያየሁትን ሁለት ነገሮች ጠቀሽ ትምህርት ንጨርሳለሁ አንደኛ በድሮ ቀደም ባለው ጊዜ እኔ በተወለድኩበት አካባቢ እነዚህ አረጋውያን አባቶች እናቶችን የአካባቢው ህብረተሰብ እንዴት እንደሚጦራቸው የማሳውሰው ነገር አለ ይገርማቸኋል ምንድን ነው የሚያደርጉት የአካባቢው ሰዎች እነዚህ በእድሜ ባለጸጋ የሆኖ አረጋውያን አባቶች እናቶች በጤናም ምክንያት መስራት ማይችሉ እንዲሁም ቤተሰብ የሚረዳቸው የሌሉትን ምንድን ነው የሚያደርጉት አካባቢው ሰዎች ለምሳሌ አንድን ችግረኛ ሰው አንድ ሰው ሊወስድና ከቤቱ እንደ ልጆቹ እንደ ቤተሰቦቹ አድርጎ ያበላል ያጠጣል ያለብሳል ይንከባከባል እንግዲህ ያንን የሚመራ አካል የሚቆጣጠር አካባቢ አለ አንድ ወር የሚሆን አስራ አምስት ቀን የሚሆን እንደየአካባቢው እንደየምድቡ ያቆይና ከጎኑ ላለው ጎረቤት ደግሞ አሳልፎ ይሰጣል እንደዚያ እያለ አካባቢው ላይ አንድ ሰው እየተዘዋወረ እድሜው እስከፈቀደለት ድረስ በአካባቢው ህዝብ ምንም ነገር ሳይጎልበት የሚበላ የሚጠጣ የሚለበስ ሳይጎልበት ወይም ሳይጎልባት እነዚህ አረጋውያን በጥሩ እንክብካቤ ተጡረው እንክብካቤ እያገኙ የሚኖርበትን ሁኔታ አይቻለሁ ይገርማቸኋል ያ ነገር አሁን ይኖር አይኖር ብዙም እንትኑ የለኝም ሌላው ደግሞ አንድ ቤተ ሳስተዳድር ሻሸመኒ አካባቢ ቅዱስ ሚካኤል ቤተክርስቲያን ዚያው ሻሸመኒ ከተማ አገለግል ነበር እና ችግረኞች ድሆች አረጋውያንም እንደዚህ የተለያየ ችግር ያለባቸው ህፃናትም የቤተ ዙሪያ ላስቲክ ዘርግተው እዚያው ከቤተ ክርስቲያኑ አጥር በር ላይ ላስቲክ ቤት አድርገው ለቤተ ክርስቲያን ለጸሎት በሚወጡ በሚገቡ ምመናን እርጥባን ወይም በሚሰጧቸው ነገር እየኖሩ እዚያው ላስቲክ ሰርተው የሚኖሩ ብዙ ችግረኞች ነበሩ እና በእውነት የሻሸመኒ ህዝብ የተቀደሰ የተባረከ ካህናቱ መመናኑ ሰንበት ተማሪዎች ዲያቆና አጠቃላይ የከተማው ህዝብ በእውነት ብሩክ ህዝብ ነው በእርግጥ የኢትዮጵያ ህዝብ ሁሉም ብሩክ ነው ሁሉም ደግ ነው ለለመነ ሁሉ የሚሰጥ ነው አጠቃላይ የኢትዮጵያ ህዝብ ቸር ነው በዚህ በእውነት የታወቅንነን ግን ያረዳዳችን ሁኔታ በተፈታተነ እየሆነ በተቀናጀ መልኩ ባለመሆኑ ነው ችግረኞችንም ከችግር ላናወጣ የቻል ነው በዘላቂነት ልንረዳ አልቻል ነው እንጂ አጠቃላይ የኢትዮጵያ ህዝብ ብሩክ ደግ ቸር ህዝብ ነው በመስጠት ችግረኛን በመርዳት የሚያለው ህዝብ የለም ባይኖረው እንኳን ያለውን አካፍል የሚሰጠው እና ምን አደረግን እዚያ ዙሪያውን በቤተክርስቲያን ላስቲክ ዘርግተው መንገድ ላይ አዋራ የሆነነባቸው ብርዱ ፀሐዩ መከራቸውን እያዩ እዚያው የሚኖሩ ወገኖቻችንን እንደው በዘላቂነት ምን አድርገን ብንረዳቸው ይሻላል በሚል ከሰበከጓዩ ከካህናቱ ከሰንበት ተማሪው ከአጠቃላይ ካለ ሁሉ ጋር ተመካከርንና እንደው ቤት ብንሰራላቸው ቤት ሰርተንላቸው አንድ አካባቢ ላይ ከዚያ እየኖሩ የሚያስፈልጋቸውን ነገር ደግሞ ለመለመን እዚሁ ቤተክርስቲያን በር ላይ እየመጡ እንደተለመደው ከመመናን መጽሐት ቤት ጠይቁ ይህን መዋያ ማደሪያቸው ግን አንደኛ እነሱ በብርድ በፀሐይ በነፋስ በአቧራ ደግሞ ባጠገቡ ትልቅ መንገድ አለ መኪና የሚመላለስበት መኪናው ሲሄድ በቃ አቧራ እያለበሳቸው ነው የሚሄድ እና በእንደዚህ ስቃይ ከሚኖሩ እንደገና ደግሞ ቤተክርስቲያኑ በር ላይ ስለሆነ መመናንም ሲወጡ ሲገቡ የጽዳቱ ሁኔታን በጣም አሳሳቢ በመሆኑ ለዚህ ለዚህ ሁሉ መፍትሄ ምን እናደርግ በሚል ተነጋግረን ተስማማን በቃ ቋሚ የሆነ ቦታ ከመንግስት ጠይቀን መንግስት ቦታ ከሰጠን ቤቱን እኛ እንሰራለን አለ ተወጋጓየው ህዙም እዚ አጥቢያ ያለው መመን ሻሸመኒ በዚህ ተስማማን በእውነት በወቅቱም የነበረው የከተማው አስተዳደር መዘጋጃ ቤቱ በእውነት ስማቸውን በዝርዝር ባውቀው ኑሮ ብጠራቸው ደስ ይለኝ ነበር ግን ረስቸዋለሁኝ የሆነ ሆኖ ግን ዘጠና ዓመተ ምረቱ መጥቀስ ይችላለሁ ዘጠና ስድስት ዘጠና ሰባት ዓመተ ምረት የነበሩ የከተማ አስተዳደር አባላት ናቸው ይህንን ነገር ስንጠይቃቸው ቦታ ሰጡን አረ ደስ የሚል የተቀደሰ ተግባር ነው እኛ መሬት እንሰጣቸዋለን እናንተ ህዝቡን አስተባብራችሁ ቤት ስሩ አሉንና ቦታ በነፃ ሰጡን ከዚያ በኋላ ህዝቡን አስተባብረን ግማሹ ቆርቆሮ ግማሹ እንጨት አጠቃላይ የሚያስፈልገውን ነገር ባለሙያዎችም አናጺዎችም ሁሉም አቀናጅተን ቤት ተሰራላቸው ለችግረኞች ከዚያ በኋላ እያንዳንዱ ክፍል ተሰጥቶት በዚያ መኖር ጀመሩ ከዚያ በእውነት የመረቁት ምርቃት ደስ ብሏቸው በእውነት ህዝቡንም ቤተ ክርስቲያንንም መዘጋጃ ቤቱንም ሁሉንም እንዳመሰገኑ ተረድቻለሁ እነሱም የቤት ባለቤት ሆነው እየተረዱ በዚህ መልኩ በእውነት ተደስተው የኖርበትን ሁኔታ አስታውሳለሁኝ እና አሁንም ቢሆን እንደዚህ ችግረኞችን አረጋውያንን ህፃናት ወላጅ የሚረዱ የተለያዩ ተቋማቶች አሉ ብዙም ባይሆኑ ይሄ ሁላችንም ልንሳተፍ ይገባል ችግረኛን መርዳት እግዚአብሔር የሚወደው መልካም ምግባር ነው የማይቸገር ሰው የለም በምድር ላይ ሰው ሆኖ የማይቸገር የለም ዛሬ የተሟላለ ሰው ነገ በሆነ አጋጣሚ ችግረኛ ሊሆን ይችላል ባይሆንም እንኳን እኛ ሲደላን ሌሎቹ እየተሰቃዩ የምንኖረው ኖሮ ጥሩ አይደለም ስለዚህ መረዳዳት መደጋገፍ ያስፈልጋል ይቺ ዓለም እንደሆነች ነገ ሁላችንም ጥለናት ነው የምንሄደው ስለዚህ መርዳት መደግፍ ያስፈልጋል ነቢይ እግዚአብሔር ቅዱስ ዳዊት ምን ይላል ብፁ ለነዳዩ ምስኪን ምለትችት ያድህን ነው እግዚአብሔር እና ለድሃ የሚራራ ብፁ ነው እምለትኪት ያድህን ነው እግዚአብሔር ከመከራ ቀን ከችግር ቀን እግዚአብሔር ያድነዋል ነዋል ከመከራ ከችግር ቀን እግዚአብሔር ያድነዋል ነዋል ችግረኛን የሚረዳ የሚያበላ የሚያጠጣ የሚያስፈልገውን ነገር የሚያደርግ እሱ ብፁ ነው ቅዱስ ነው ይህም ብቻ አይደለም ከመከራ ከክፉ ቀን እግዚአብሔር ያድነዋል ይላል ስለዚህ ለሰው ማድረግ ለእግዚአብሔር ማድረግ ነው እመሉ ንኡሳን ሊተገበርክሙ እመሉ ንኡሳን ዘገበርክሙ ሊተገበርክሙ ለእነዚህ ከታናናሾቹ ሊያደረጋችሁት ለእኔ አደረጋችሁት ነው ከነዚህ ለነዚህ ለታናናሾቹ ለአንዱ ያደረጋችሁት ለእኔ አደረጋችሁት ለችግረኛ ስናደርግ ለእግዚአብሔር እንዳደረግን ነው ለሰው የምናደርገው ሁሉ ለእግዚአብሔር ማድረግ ነው ስለዚህ መርዳት ማለት እንግዲህ ገንዘብ ብቻ ልብስ ብቻ ምግብ ብቻ አይደለም በማንኛውም መልካም ምክር መስጠት ሰዎች ለሰዎች ቀና አመለካከት ማድረግ ሰዎች የሚጠቀሙበትን ከችግር የሚወጡበትን ነገር ማድረግ ይሄ እርዳታ ነው ስለዚህ በዚች ምድር ላይ ተደዳርተን መኖር ነው ያለብን እንጂ እኔ ካልቸገረኝ ሌላው እንደፈለገው ይሁን ማለት ይሄ ተገቢ አይደለም ዛሬ እኮ ምድር አለም ሰላም እያጣቻለቸው ፍትሐዊነት ስለለለ ነው እንዳልኩት ቅድም አንዱ የበለጠ መደሰት የበለጠ ማግኘት የበለጠ መክበር ይፈልጋል በተለያየ መንገድ በንጹህ አደለም በተለያየ መንገድ በዚህ ጊዜ ሌሎች ይጎዳሉ አገር ትጎዳለች ህዝብ ይጎዳል ድሃ ይበደላል ችግረኛው ድሃው ይበዛል እንጂ ኮ በእውነት በፍትሐዊነት ብንተዳደር በፍትሐዊነት ብንሰራ ኮ ብዙም ችግረኛ ላይ ይኖር ይችላል ስለዚህ ችግረኞችን መርዳት ከስነ መግባራት ውስጥ ትልቁ ነገር ነው እና እርስ በርሳችን መረዳዳት መደጋገፍ ያስፈልገናል ለማለት ነው የመከረን ያስተማረን ልውል አምላካችን እግዚአብሔር ስሙ የተመሰገነ ይሁን መስዋዕት ለእግዚአብሔር